ሰላም እንዴት ናችሁ? ዳግማዊ ነኝ። እንኳን ወደ 68ኛው ቱቶሪያል በሰላም መጣችሁ። ዛሬ ስለ ፓኬጆች እናያለን ማለት ነው። ከዛ በፊት ግን አንድ ነገር በ67ኛው ቱቶሪያል ላይ ስለ ዳርዊኒዝም አላምንበትም ያልኳችሁም በደፍነው ሳይሆን በምክንያት መሆኑን ልንገራችሁ። ማለትም ኢቮሉሽን 12ኛ ክፍል የተምራችሁ ከሆነ ማለት ነው፣ ወይም ለወደፊት የምትማረው ከሆነ ኢቮሉሽን እንደጀመረ የሁለተኛው ፔጅ መሰለኝ በዚኛው ሳይድ በስተቀኝ በኩል ያለው ከታች ላይ ወይም ደግሞ ሶስተኛው ፔጅ ከታች ላይ አለ። ምን የሚላል ለመሰላችሁ? የመጀመሪያው ብቻ ማለት ነው ነው ስፖንታኒስ ጀነሬሽን ነው ይላል። ሌላው ግን ስፖንታኒስ ጀነሬሽን ነው አይደለም። ስለዚህ አንድ ነገር ስፖንታኒስ ጀነሬሽን ደግሞ በሉዊስ ፓስቸር 10ኛ ክፍል 9ኛ ክፍል ተምራችሁታል። ዲስፕሮቭናል ስፖንታኒስ ጀነሬሽን የሚባል ነገር የለም። እና እንግዲህ እንዴት ነው የሚያስቡት? የመጀመሪያው ስፖንታኒስ ነው፣ ከዛ በኋላ ያለው ግን ስፖንታኒስ አይደለም። ስለዚህ የመጀመሪያው መሰረቱ ከተበላሸ ሁሉ ነገር የተበላሸ ነው። ይበልጥ ይሄን ነገር ውሸት መሆኑን የዳርዊኒዝም ቲዮሪ ወይም ኢቮሉሽን የሚባለው ነገር ዲስፕሩቭ ሆኗል። ነገር ግን እምነት ስለሆነ ሃይማኖት ነው፣ ኢቮሉሽን የሚባለው ሃይማኖት ነው። እና ልክ እንደ ሃይማኖት የሚያምኑ ሰዎች ያሉት ኢቮሉሽን ማለት ነው፣ በማመን ብቻ። እና እነሱ ናቸው መጽሐፍ ላይ እንዲገባ ምንም የሚያደርጉት እንጂ ዲስፕሩቭ ሆኗል። እሱን ደግሞ ማህበረ ቅዱሳን የጻፈው የ2003 መጽሐፍ ዓመተ ምሕረት የጻፈ መጽሐፍ አለ። በጣም ደስ ይላል። ያስረዳቸዋል እያንዳንዱን ነገር እንዴት ሁሉ ነገር እንዳለ ዲስፕሩፍ እንደሆነ፣ ነገር ግን እስካሁን እንዴት ትምህርቱ እየተሰጠ እንዳለ ምክንያቱን ያስረዳቸዋል። ሌላ ነገር ደግሞ ትናንት ማታ ምን ተብያለው? ስለ ራስህ ኤቭሪ ዲቴል አትናገር አንድ ሰው ብሎኛል። ስለዚህ ስለ ራሴ ኤቭሪ ዲቴል እናግራቸዋለሁ ማለት ነው። እንትን ገርል ፍሬንድ የለኝም፣ ኳስ ጨዋታ አልችልም፣ ማየትም ደስ አይለኝም። ነገር ግን የአርሰናል ደጋፊ ነኝ። ሌላ ቅርጫት ኳስ ሞክራለሁ፣ ደስ ይለኛል። የምወደው ምግብ ምንድን ነው? ትኩስ ሽሮ በጎመን በጣም ደስ ይለኛል። ሌላ ሰው የሚወደው ነገር ደስ አይለኝም። ፉክክር አልወድም። አንድ ሰው የሚፎካከረኝ ከሆነ እኔ ያን ነገር ትቼ ሌላ ነገር ነው የምሰራ። ሌላ ነገር ደግሞ የምወደው ነገር ወደፊት ሲመጣልኝ እነግራቸዋለሁ። የምጠላው ነገር እነግራቸዋለሁ። መታዘዝ አልወድም፣ ማዘዝም አልወድም። ሁለቱም በጣም ምጠላ፣ ነገር ግን ሁለቱንም ተግባር ያደርጋለሁ። እታዘዛለሁም፣ ነገር ግን አዛለሁ፣ ነገር ግን ሁለቱንም አልወድም። ሁሉን ነገር ራሴ ብሰራ ደስ ይለኛል። ቤተክርስቲያን መሄድ ደስ ይለኛል። ፊልም ሳይ በጣም ነው ደስ የሚለኝ። ሁለቱ ናቸው የሚያስደስቱ ነገሮች ብዬ ተስፋ አስባለሁ። እና ደግሞ ሌላ በትንሹ ነገር እደሰታለሁ፣ አልከፋም፣ አልበሳጭም። እና ደግሞ ሌላ እስኪ ሲመጣ ልነግራችኋለሁ ስለ ራሴ። አሁን ስለ ፓኬጆች የተወሰነ እናውራ። ፓኬጅ ጃቫ አሬ ዌይ ኦፍ ግሩፒንግ ሲሚላር ታይፕስ ኦፍ ክላስስ ኢንተርፌስ ቱጌዘር አክሰስ የኮንቴነር ፎር ግሩፕ ኦፍ ሪሌትድ ክላስስ። ክላሶችን ኢንተርፌሶችን ለመያዝ ግሩፕ ኦፍ ተመሳሳይነት ያላቸውን ባንድሌዝ እና ኢንቴግሬት ወይ ቱ አቺቭ ሪዩዚቢሊቲ ዊ ካን ሲምፕሊ ኢምፖርት ክላስ ፕሮቫይዲንግ ዘ ሪኳርድ ፋንክሽናሊቲ ፍሮም አን ኤግዚስቲንግ ፓኬጅ ኤንድ ዩዝ ኢት ኢን አወር ፕሮግራም። ከአንድ ክላስ ኢምፖርት አድርገን ራሳችን ፕሮግራም ላይ መጠቀም እንችላለን። ለምሳሌ ስታቲክ የሆኑ ክላሶችን ኢምፖርት እያደረግን እነማትን ምናምን ስንጠቀም ነበር ከዚህ በፊት ማለት ነው። ኢታዌድስ ኔም ኮንፍሊክትስ ኤንድ ኮንትሮልስ አክሰስ ኦፍ ክላስ ኢንተርፌስ ኤንድ ኢኑሜሬሽን ኢቲሲ ማለት ነው። ኔም ኮንፍሊክትን አቮይድ እንድናደርግ ያስችለናል። ይህንን አሁን ወደ ታች ያሳያቸዋለሁ። በምሳሌ ኢት ኢዚየር ቱ ሎኬት ዘ ሪሌትድ ክላስስ ሪሌት የሆኑ ክላሶችን በቀላሉ ሎኬት ለማድረግ ያስችለናል። ዘ ኮንሴፕት ኦፍ ፓኬጅ ካን ቢ ኮንሲደር ዳስ ሚንስ ቱ አቺቭ ዳታ ኢንካፕሱሌሽን። ምክንያቱም ምን ብለናል? ስለ ፓኬጅ ስለ አክሰስ ሞዲፋየርስ ወይም አክሰስ ስፔሲፋየርስ በምናይበት ጊዜ ምን አይተን ነበር? ፓኬጆች ማለት ምንድን ነው የሚባሉ? ይሄ ፓኬጅ ፕራይቬት ነው አንድ ነገር ካልን ምንድን ነው? በፓኬጅ ውስጥ ዲፎልት ከሆነ ፓኬጅ ፕራይቬት ነው። በፓኬጅ ውስጥ ያሉት ብቻ ነው አክሰስ ሊያደርጉት የሚችሉ ማለት ነው። ኮንሲስት ኦፍ ኤለስ ኦፍ ክላስ በት ኦንሊ ፊው ኒድስ ቱ ቢ ኤክስፖስድ አስ ሞስት ኦፍ ዘም አር ሪኳርድ ኢንተርናሊ ዘስ ዊ ካን ሃይድ ዘ ክላስ ኤንድ ፕሬቨንት ፕሮግራም ኦር አዘር ፓኬጅስ ፍሮም አክሰሲንግ ክላስ ዊች አር ሜንት ፎር ኢንተርናል ዩዜጅ ኦንሊ ማለት ነው። ይሄ ሀይድ ማድረግ እንችላለን ማለት ነው። ለምሳሌ ፐብሊክ ካረግናቸው ከውጭ አክሰስ ይደረጋሉ። ነገር ግን አሁን ዲፎልት ካረግናቸው ክላሶችን ወይም ፊልዶችን በፓኬጅ ውስጥ ያሉት ብቻ ነው አክሰስ ሊያደርጓቸው የሚችሉት። ሌላ ነገር ደግሞ ስለ እኔ ልንገራችሁ፣ ጎበዝ ተማሪ አይደለሁም። ጃቫን በጣም ወድ ከሲ ፕላስ ፕላስ ይልቅ ከማንኛውም ፕሮግራም ይልቅ አንድሮይድ ዲቨሎፕመንት እንዲሁም ደግሞ ዌብ አፕሊኬሽን ሪቨር ዌብ ዲዛይን ኤንድ ዲቨሎፕመንት በጣም የሚያስጠሉ ነገሮች ናቸው። ምክንያቱም ሰው ሁሉ እነሱን ስለሚወዳቸው እኔ ደስ የሚለኝ የኮምፒውተር ምንድን ነው ኮምፒውተር የሚሰሩ የሆኑ እግዚአብሔር ከፈቀደ ፈጠን ፈጠን ያለው ነገሮችን በኮምፒውተር ላይ ኮምፒውተርን በቃ ስራ የሚያቀሉ እንደዚህ አይነት ስራ ብሰራ ደስ ይለኛል። ለወደፊት ሶፍትዌር ኢንጂነር ወይም ደግሞ መምህር ሆን በጣም ደስ የሚለኝ። ሌላ
ሰነፍ ተማሪ በጣም ያውቃለሁ፣ ረባሽ ተማሪ በጣም ያውቃለሁ፣ ጎበዝ ተማሪ ሙኝ ያውቃለሁ፣ ጸባይተኛ ተማሪ ሙኝ ያውቃለሁ። አሁን ያለሁበት ምን እንደሆነ መናገር አልችልም፣ ግን ያለፈውን የነገርኳችሁ። ሌላ በተጨማሪ ስለ እኔ ምን አለ? እሺ ወደፊት እንድና ሲመጣ ላይ ነግራችኋል። ዘ ፓኬጅ ሳር ካታጎራይዝ ዳስ ቢልቲን ፓኬጅ ስታንዳርድ ፓኬጅ ዊች ካምስ አስ ኤ ፓርት ኦፍ ጃቫ ራን ታይም ኢንቫይሮንመንት ማለት ነው። ቢልትን ፓኬጆች አሉ ከዚህ በፊት የተጠቀምናቸው እነ ማት ክላስ እነ ስካነር የመሳሰሉት። ዚስ ፓኬጅ ኮንሲስት ኦፍ ስለ እንትን አላሳያችሁማ፣ ስለ ምድር ይባል ይሄ ኔም ኮንፍሊክት አሳያችኋለሁ። ከታች ድጋሚ ይመጣል ያን ያሳያችኋለሁ። ዚስ ፓኬጅ ኮንሲስት ኦፍ ላርጅ ነምበር ኦፍ ክላስ ዊች አር ፓርት ኦፍ ጃቫ ኤፒአይ ማለት ነው። አክሰሲንግ ክላስ ኢን ፓኬጅ ለምሳሌ ኢምፖርት ጃቫ ዩትል ለራንደም በምንልበት ጊዜ ራንደም ክላስን ተጠቅመን ራንደም ነምበሮችን ጀነሬት እያደረግን ስናይ ነበር ከዚህ ቀደም በነበሩት ቱቶሪያሎች። ራንደም የሚለውን ክላስ አለላችሁ፣ ወደኋላ ተመልሳችሁ ታይትል ያለበት ማየት ትችላላችሁ። ኢምፖርት ራንደም ክላስ ፍሮም ዩትል ፓኬጅ ማለት ነው። ከዩትል ፓኬጅ ውስጥ ይሄኛው የመጀመሪያው ምንድን ነው? ፓኬጅ ነው። ሁለተኛው ሰብ ፓኬጅ ነው። ይሄኛው ደግሞ የክላሱ ስም ነው ማለት ነው። ኢምፖርት ጃቫ ዩቲል አስትሪክ በምንልበት ጊዜ ደግሞ ኢምፖርት ወደ ዘ ክላስ ፍሮም ዩቲል ፓኬጅ፣ ከዩቲል ፓኬጅ ያሉትን ሁሉም ክላሶች መጠቀም ከፈለግን አስትሪክ እናደርግበታለን ማለት ነው። ዩዘር ዲፋይንድ ፓኬጅ ፓኬጅ ዲፋይንድ ባይ ፕሮግራመርስ ቱ በንድል ግሩፕ ኦፍ ሪሌትድ ክላስ። ይሄ ደግሞ በዩዘሩ ከጃቫ ኤፒአይ ውስጥ የሌለ ነገር ግን በዩዘሩ የሚሰሩ አሉ። ጃቫ ኢዝ ፍሬንድሊ ላንጉጅ ኤንድ ፐርሚትስ ቱ ክሬት አር ኦን ፓኬጅ ኤንድ ዩዝ ኢን ፕሮግራሚንግ ማለት ነው። የራሳችን የሆነ ፓኬጅ ፈጥረን እንዲሁም ደግሞ ሪዩዘብል እንዲሆን ከሌላ ቦታም ወስደን መጠቀም እንችላለን። አንድ የሰራ ነው ሌላ ጊዜ መጠቀም እንችላለን። ዊኖ ፓኬጅ ሳዊድ ኔም ኮሊዥን ፕሮብሌምስ። ኔም ኮሊዥን ፕሮብሌም የሚለውን አሁን ላሳያችሁ እዚህ ጋር እዚህ ጋ ምን የሚባል ክላስ እንፍጠር መሰላችሁ? ስካነር የሚባል ክላስ እንፍጠር። ኒው ጃቫ ክላስ፣ ከዛ ስካነር እንበል፣ ከዛ ኤስ እኩል ይሆናል ኒው ስካን። ከዛ እዚህ ጋ ምን እናደርጋለን መሰላችሁ? ኢምፖርት ለማድረግ ሜን ሜትድን እንውሰድ። ከዚህ ከዚች እንውሰዳት፣ እች እንውሰዳት። ጉንፋና ማይኖሽ ለዛ ነው ድምፅ የትንሽ ከተዘጋ የተዘጋ ከመሰላችሁ በጉንፋኑ አማካኝነት ነው። እሺ እዚህ ጋ እንደዚህ እናደርግና እንደዚህ ከዛ በኋላ እሺ ከዛ ምን እናደርጋለን መሰላችሁ? ስካነር የሚባል ከፈጠርን አሁን ኢምፖርት አድርገን ለመጠቀም እንሞክር። ኔም ኮሊዥን የሚባለው ላሳያችሁ ፓኬጆች እንዴት ኔም ኮሊዥንን አቮይድ እንደሚያደርጉልን ማለት ነው። ከዛ ስካነር ልጠቀም ብል ቀይ ያደርግብኛል ማለት ነው። እስኪ ይህም ኮሜንት እናድርገው። ኮንትሮል እንደዚህ ፎርዋርድ ስላሽ ማለት ነው። ከዛ በኋላ ግን እዩት ኮሊዥኑ እንዴት አድርጌ አቮይድ እንደማድረግ። እንደዚህ ግን ማድረግ ይችላሉ። ጃቫ ዩቲል ስካነር የምትለው አንችን ኮፒ ላድርግና ኦብጀክት ስፈጥር እንደዚህ አድርጌ ኤስ እኩል ይሆናል ኒው ጃቫ ኮፒ ፔስት ነው ማድረግ ያለብን ዳግም። ከዛ እንደዚህ አደርጋለሁ ሳይዙ ልቀንስላችሁ እንድታያችሁ እንደዚህ። ከዛ ሌላ ነገር ደግሞ ስለ እኔ ሰው አምናለሁ፣ በጣም ሰው ትዕግስተኛ ነኝ። አንድ ሰው የሚያናደኝ ከሆነ ነገር ግን መጨረሻ ላይ አወጣዋለሁ፣ መቆጣጠር አልችልም ማለት ነው። ለብዙ ጊዜ ግን እታገሳለሁ፣ ዝም እላለሁ። እሺ ከዛ ቂም መያዝ አልችልም፣ ነገር ግን ማንኛውም ነገር እኔ በህይወት የተከሰተውን ነገር መርሳት አልችልም፣ ከጭንቅላቴ ይኖራል። ሌላ ደግሞ ምንድን ነው ትምህርት በምን ተምርቶ ላይ አይገባኝም፣ ከገባኝ በኋላ ግን በጣም ይቆያል ከእኔ ማለት ነው፣ አይጠፋም። እንደዚህ አድርጋችሁ ኔም ኮሊዥን እና አቮይድ ማድረግ ትችላላችሁ። አያችሁት ፓኬጁን ስለተጠቀምኩ እዚህ ጋር ስለዘረዘርኩለት ከዚህኛው ከክላሱ ጋር ኮሊዥን አልተፈጠረም ማለት ነው። ኔም ኮሊዥን እና አቮይድ ያደርግልናል ማለት ይሄ ነው። ክሬቲንግ ፓኬጅ አር ኢንዲስፔንሴብል ኢን ፕሮጀክት ዲቨሎፕመንት ዌር ነምበር ኦፍ ዲቨሎፐርስ አር ኢንቮልቭድ ዱዊንግ ዲፈረንት ሞጁልስ ኤንድ ታስክስ ማለት ነው። በተለያዩ ታስኮች ዲቨሎፐሮች ኢንቮልቭ በሚሆንበት ጊዜ አንተ ይህን ስራ አንተ ይህን ስራ በሚባሉበት ጊዜ ፓኬጆች በጣም አስፈላጊ ናቸው። ከዛ ኢምፖርት እያደረጉ መጠቀም ይችላሉ ማለት ነው። ፓኬጆችን በኋላ እየሰሩትን ማለት ነው። ቢልቲን ፓኬጅ የሚባሉ አሉ፣ ያው አይተናቸዋል። የተወሰኑትን ያላየናቸዋሉ፣ ወደፊት የምናያቸው ምርጥ ምርጥ ትምህርቶች አሉ። ፓኬጅንም እና ዲስክሪፕሽን እዚህ ጋር ጃቫ ላንግ የሚባል አለ። እህቶችም ወንድሞችም አሉኝ፣ እኔ የመጨረሻ ልጅ ነኝ። ጃቫ ላንግ የሚባል ውስጥ ኮንቴንስ ላንጉጅ ሰፖርት ክላስስ ፎር ኤግዛምፕል ክላስ ዊች ዲፋይን ፕሪሚቲቭ ዳታ ታይፕስ ማት ኦፕሬሽን ዚስ ፓኬጅ አውቶማቲካሊ ኢምፖርትድ። ይሄን ኢምፖርት ባናደረገውም አውቶማቲካሊ ኢምፖርት ይሆናል። ከታች አንድ ኤግዛምፕል አለ፣ እሱም በምናይበት ጊዜ እንዴት አውቶማቲካሊ ኢምፖርት እንደሚሆን ወይም ደግሞ ከፈለግን ኤክስፕሊሲት ላይ አይባልም፣ እዚህ ጋር ብቻ ራሳችን መጻፍ እንችላለን፣ ችግር የለውም። በንጽፎም ግን ራሱ ኢምፖርት ይደረጋል ማለት ነው። ጃቫ አይኦ የሚለው ደግሞ ይሄ
ኮንቴንስ ክላስ ፎር ሰፖርቲንግ ኢንፑት አውትፑት ኦፕሬሽን ጃቫ ዩቲል የሚባለውንም ብዙ ጊዜ ተጠቅመነዋል። ስካነር፣ ራንደም የመሳሰሉትን ኢምፖርት በምናደርግበት ጊዜ ኮንቴንስ ዩቲሊቲ ክላስስ ዊች ኢምፕሊመንት ዳታ ስትራክቸርስ ላይክ ሊንክድ ሊስት፣ ሃሽ ቴብል፣ ዲክሽነሪ ኢቲሲ ኤንድ ሰፖርት ፎር ዴት ታይም ኦፕሬሽን። ጃቫ ፕሌት የሚባለውን አልተማርኩትም፣ ነገር ግን እሱ ኮንቴንስ ክላስ ፎር ክሬቲንግ አፕሌትስ። ጃቫ ፕሌት የምንላቸው እንትን ከዌብ ጋር የተያዙ እንትኖች አፕሊኬሽን የጃቫ አፕሊኬሽኖች መሰሉኝ። ጃቫ ዩቲ የሚባለውን በጣም የማውቀው ኮንቴንስ ክላስ ፎር ኢምፕሊመንቲንግ ዘ ኮምፖነንትስ ኦፍ ግራፊካል ዩዘር ኢንተርፌስ በተንስ ሚኑስ ኢቲሲ። አሁን ይህን እናየዋለን። በአሁኑ ሰዓት ግን ተፈላጊነት የለውም መሰለኝ ጃቫ ዩቲ። ጃቫ ዶት ኔት የሚባለው ደግሞ ስለ እንትን ምር የሚባለ ይሄ ጃቫ ኔትወርኪንግ አለ ሶኬት ምናምን በምናይበት ጊዜ እዛ ጋር እናየዋለን። ኮንቴንስ ክላስስ አልተማርኩትም ገና፣ ያው እንደምማረው ተስፋ አደርጋለሁ። እና ደግሞ በህይወቴ ካጋጠሙኝ እና ከሄድኩበት ቦታዎች አንዱ ደስ የሚል ቦታ ምንድን ነው? ግቢ ነው። እግዚአብሔር ከፈቀደ ከ20 ቀን በኋላ ወደ ግቢ እገባለሁ ማለት ነው። ኮንቴንስ ክላስስ ፎር ሰፖርቲንግ ኔትወርኪንግ ኦፕሬሽንስ ማለት ነው። እንዲሁ እንትን ኔትወርኪንግ ኦፕሬሽን ሰፖርት የሚያደርጉ ክላሶችን ይይዛል ጃቫኔት የሚባለው ፓኬጅ እና ሰብ ፓኬጅ ማለት ነው። ከዛ ሌላ ደግሞ ምንድን ነው፣ በህይወቴ ሩቅ ቦታ ወጥቼ ሂጅ አላውቅም ማለት ነው። የሄድኩ አንድ ጊዜ ጎንደር፣ ከዛ አዲስ አበባ፣ ከዛ በጣም ወጣ ያለ ቦታ ሂጅ አላውቅም። ከዛ ሁለተኛ ደግሞ ግቢ ስሄድ ወደ አዲስ አበባ ሂጅ አለው። ሰብ ፓኬጅ ማለት የፓኬጅ ክሬትድ ኢንሳይድ አናዘር ፓኬጅ ነው። ሰብ ፓኬጅ እንለዋለን። ዌን ዊ ኢምፖርት ፓኬጅ ሰብ ፓኬጅ ሳር ኖት ኢምፖርትድ ባይ ዲፎልት፣ በዲፎልት ኢምፖርት አይሆንም። ዚ ሀብ ቱ ቢ ኢምፖርትድ ኤክስፕሊሲትሊ፣ የግድ መጻፍ አለባቸው ማለት ነው። ኢምፖርት ጃቫ ነጥብ ዩቲል ማለት አለብን። ሰብ ፓኬጅ ዩቲልን ኢምፖርት ማድረግ ከፈለግን አስትሪክ ዩቲሊዝ የሰብ ፓኬጅ ኢንሳይድ ጃቫ ፓኬጅ። ይህን ደግሞ በጣም ደስ የሚል ትምህርት አለ። ጂዩአይ የዶማ ትምህርት ነው፣ እኔ ግን በጣም ነው የምወደው በነገራችን ላይ። እንዲሁም ኤክሴፕሽን አንድ ሊንክ የዶማ ትምህርት ነው፣ እሱን በጣም ነው የምወደው። ነገር ግን ይሄ ኢንሄረታንስ፣ ፖሊሞርፊዝም፣ ክላስ ኤንድ ኦብጀክት፣ ኢንካፕሱሌሽን፣ አብስትራክሽን እነዚህን ይሄ የዶማ ትምህርት አይደለም። ለዛም ሲባል ፈተና ላይ አያመጡትም። ምንና ምንን ጂዩአይን እና ጃቫ ኤፌክስ አሁን በጣም መወዳቸው ሶስቱ ነው መወድን በነገራችን ላይ ማለት ነው ከሁሉም። ነገር ግን ኦብጀክት ኦሪንትድ አይደሉም። ነገር ግን አሁን በተን በምትፈጥሩበት ጊዜ በኦብጀክት ነው የምትፈጥሩት፣ ያለ ኦብጀክት አትፈጥሩትም። ነገር ግን በጣም ወደ ጥልቅ ይገባል። የለም ልክ እንደ ኦቨርራይዲንግ፣ ኦቨርሎዲንግ፣ ስለ ፖሊሞርፊዝም ምናምን ልክ በጥልቀት የለውም መሰለኝ። እና ለዛ የዶማ ትምህርት ነው ያልኩት። ለዛ ነው እንግዲህ እኔም ከዶሞች ውስጥ አንድ ነኝ ማለት ነው። የምወድ ያንን ትምህርት ነው። ኤክሴፕሽን አንድሊንግን ወዳለው፣ ጂዩአይ ወዳለው በጣም ጃቫ ኤፌክስም ደስ ይለኛል። ነገር ግን ፈተና ላይ አብዛኛውን ጊዜ የሚመጡት እነዛ ኮንሴፕት ስለሆኑ አብዛኛውን ጊዜ ኢንሄረታንስ፣ ፖሊሞርፊዝም፣ አብስትራክሽን ምናምን እነሱ ነው የሚመጡ። ያው ኢንካፕሱሌሽን እጅግ በጣም ቀላል ነው። ኢምፖርት ጃቫ አይኦአይ ዶት አስትሪክ ሁሉንም ከአይኦአይ ሰፓኬጅ ውስጥ ያሉትን ክላሶች ኢምፖርት ያደርጋል ማለት ነው። ኢምፖርት ጃቫ ስዊንግ ዶት አክሽን ሊስነር፣ ስለ ኢቨንትስ በምናይበት ጊዜ አክሽን ሊስነርን እናያለን። ጀበተን ምናምን ላይ ነው ጃቫ። ጃቫ ውስጥ እንደምታዩ እዚህ ጋር ላንግ የሚባል አለ፣ ሰፓኬጅ፣ ሌላ ዩቲል አለ፣ ኢንፑት አውትፑት አምስቱ ብቻ ናቸው መሰለኝ፣ እርግጠኛ ባልሆነ ኔት ኤዩቲ እርግጠኛ ግን አይደለም። ኧረ አምስቱ ብቻ አይደሉም ብቻ እነዚህ እንትን ናቸው ሰፓኬጅ ናቸው ብለን የያዘው። ሌሎቹ ፓኬጆችም አሉ። ጃቫ በጣም ብዙ ፓኬጅ ነው ያለን መምህሩ። እና ጃቫ አንድ ሰው አወቀ የሚባል ብዙ ፓኬጅ ባወቀ ቁጥር ነው። ሁሉንም ማወቅ ስለሚቻል ደግሞ ዋናዎቹን ማወቅ አለብን ብሎ ነግሮናል መምህራችን። እና መምህሮችን እስካሁን ያስተማሩኝን ሁሉንም በጣም ወድ። ኢምፖርት ኤንድ ስታቲክ ኢምፖርት የሚባል አለ። ስለዚህ በሚቀጥለው ነው ምን አሁን ኢምፖርትን አሁን ያለን ስታቲክ ኢምፖርትን ደግሞ በሚቀጥለው ነው ያለን። ኢት ፋሲሊቴትስ አክሰሲንግ ኤን ስታቲክ ሜምበር ኦፍ አን ኢምፖርትድ ክላስ ዩዚንግ ዘ ክላስ ኔም ኢምፖርት ጃቫ ላንግ ዶት ማት ማለት ነው ብለን መጻፍ እንችላለን። ላንግ ጃቫ ላንግ ውስጥ ያሉትን ግን የግድ ስፔሲፋይ ማድረግ አይጠበቅብን፣ ኢምፖርት ማድረግ አይጠበቅብን። ዝም ብለን አሁን እዚህ ጋር ማስኪዩሪት ብል ይሰራል። ነገር ግን ከፈለግኩ ደግሞ መጻፍ የምችላለው ችግር የለውም ማለት ነው። እዚህ ጋር ኤግዛምፕል ወል የሚባል ክላስ አለ። እዚህ ጋር ሜን ሜትድ አለ ማለት ነው። እንደምታዩት ይሄ ሜን ሜትድ ነው። ከዛ እዚህ ጋር ዳብል ቫሊዩ 64.0 ብለ ፈጠረ። ዳብል ስኩዌር ሩት ማት ዶት ስኩዌር ሩት ቫል አለ። ሲስተም አውት ፕሪንት ላይን ስኩዌር ሩት ኦፍ ቫል ኢዝ ስኩዌር ሩት ማለት ነው ብሎ ዲስፕሌይ ያደረገ መጀመሪያ ቫሊዩን ቫሪያብል ላይ ያስቀመጠ ቫሊዩን በማት ስኩዌር ሩት ሲያሳልፈው ስኩዌር ሩትን ደብል ውስጥ አስቀመጠው። ደብል ነው ሪተርን የሚያደረግ ማት ክላስ ነው የሚባል እሱ። ከዛ የተቀመጠውን ደግሞ ዲስፕሌይ ያደረገው ማለት ነው። እንዴት አድርጎ ስኩዌር ሩት ኦፍ ብሎ ቫልን ዲስፕሌይ ያደረገ 64ን፣ ከዛ ደግሞ ኢዝ ብሎ ደግሞ 8ን ወይም የ64.0 8.0ን የ64.0 ስኩዌር ሩትን 8.0ን ዲስፕሌይ ያደረገ ማለት ነው። ስለዚህ ይህንን ሰራውና
ይበቃናል ለዛሬ። ሌላ ስለ ራሴ የማስታውሰው ነገር ካለ በደስታ ነግራችኋለሁ። እሺ፣ እዚህ ጋር ሜን የሚባል ክላስ ፈጥሬ ያለው። እዚህ ጋር ከፈልጋችሁ መጻፍም ትችላላችሁ። መጀመሪያ እንጻፈው፣ ኢምፖርት ትላላችሁ ጃቫ፣ ከዛ ዩቲል ዩቲል ዶት ስካነር። እሺ፣ ከዛ ማት ነው የሚባል እስኪ እንየው፣ ተሳስቻለሁ። ቦት ጃቫ ላንግ። እሺ፣ ከዛ እዚህ ጋ ምን እናደርጋለን መሰላችሁ? ደብል ከዛ ቫል የሚባል ንፍጠር፣ ከዛ እሱ ላይ 64.0 ከዛ ደግሞ ደብል ከዛ ኤስኪው አርቲ ብለን ከዛ ማት የሚባለውን ክላስ ውስጥ ኤስኪው አርቲ የሚባለውን ሜትድ ተጠቅመን ቫሊዩ እናሳልፍና ስኪርታችን እናገኛለን። ከዛ ዲስፕሌይ እናደርጋለን ስኪርታችን ዘ ስኩዌር ሩት ኦፍ። እሺ፣ ከዛ ፖለቲካ ደግሞ አይ ሄት ፖለቲክስ። ሌላ ዘ ስኩዌር ሩት ኦፍ ካልክ በኋላ እኮ ዳግም እንደዚህ ነበር ማለት የነበረ። እዚህ ጋር መደመር ታደርጋለህ። ከዛ በኋላ ኤስ ኪው አር ቲ ከዛ ቫል ነው እንጂ የምትል ቫል ትላለህ። ከዛ እንደዚህ ታደርጋለህ ኢዝ ትላለህ። እና ደግሞ እዚህ ጋር ስፔስ መኖር አለበት። እዚህ ጋር ደግሞ ለዩዘሮቹ መታየት አለበት። ሁለት ፕላስ ነው ያረክ። እሺ፣ ከዛ ኢዝ ትልና ስፔስ እዚህ ጋር ታደረግና እዚህ ጋር መደመር ታደረግና ሴኪዩሪቲ ትላለህ ማለት ነው። ከዛ የጨረስ ከመሰለኝ ራይት ክሊክ አድርገን እንደዚህ እናርግ። መጀመሪያ ኢምፖርት በተደረገው ከዚህ በፊት በእርግጥ አይተናል፣ ግን ማየት ስላለብን ነው። ስለ ኢኑምሬሽን ደግሞ አሳያችኋለሁ። ኢኑምሬሽን የሚል አይታችኋል፣ እንትሮ ላይ ለወደፊት አሳያችኋለሁ። ሲ++ ላይ ተምረናል፣ በዚህ አልተማርነውም። ለወደፊት አድቫንስድ ላይ ልንማረው ነበር መሰለኝ፣ በእርግጥ አሳያችኋለሁ። እና ዘ ስኩዌር ሩት ኦፍ 64.0 8.0 አለ ማለት ነው። እሺ፣ ከዛ እችን ደግሞ ኮሜንት እናድርጋት እና ችግር እንደሌለው ላሳያችሁ። ራይት ክሊክ ከዛ እዚህ እሺ፣ ዘ ስኩዌር ሩት ኦፍ አሁንም ተመሳሳይ ነው ማለት ነው። ስለ እኔ ማወቅ የምትፈልጉት ማንኛውም ጥያቄ እመልሳለሁ በዚች 10 ቀን ውስጥ ማለት ነው። ከዛ ካለፈ ግን አልመልስላችሁም። ማንኛውም ነገር መጠየቅ ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። በሚቀጥለው ስለ ስታቲክ ኢምፖርት እናያለን። ይሄኛው ስታቲክ ኢምፖርት በጣም ይጠቅማችኋል። ፈተና ላይም ስታቲክ ኢምፖርት ስሩ ተብላችሁ ልትጠየቁ ስለምችሉ አሳያችኋለሁ። ስላዳመጣችሁኝ ከልብ ነው የማመሰግን። ይህንን የራሴን አስተሳሰብ ነው ይባል እና ደግሞ ቲቶሪያልም ስላያችሁ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደርጋችሁ በኋላ የደወል ምልክት ተጫኑ። የደወል ምልክት ከተጫናችሁ በኋላ ደግሞ ሰላሙን